يسفى بالهجرة يساوي النال يبقوا النات وبشرة يساوي النال يبقى من النات وبشرة كترار أولاي كدمنا وسير يكن من قدين بسرات ليا بسير لجل معلم سلمت ماركشا برهم فلك كدك دك وشا يا مدر هيوت سراو لي اكل لاندو وبعلم لاندو مسكلكل يا لو كالترى يا طام كالسنة مغنيت ماطات هلو فتنا جلما برهان اندمي سبرا عندو لاندو نو يتفتر انكوان كالو لايك انسوا قرصو بك انتات فكره يرتال بسوت عندو لاندو سنور وقن سيتزازل اند دراش مها يالفال بسوت هازن شكر مكرا بسم الله. السلام عليكم ورحمة الله وبركاته. يا تبرعوا بروتاشن انكوان دهنا منتاشو يا هراء سلاموي درنجيت دمسلو زالي قلو يا هراء سلاموي درنجيت ديو يمسرطا قلنو هراء سلاموي بقوان لاغوز በአፋራውያን ለአፋራውያንና ለበላው ኢትዮጵያውያን ታስቦ እየተቋቋመ ያለ ድርጅት ነው። እንግዲህ እንደሚታወቀው በአፋር ክልል ባንዛኝ ነው በሰው ሰራሽና ተፈጥሯዊ አደጋዎች በርካታ ዘርፈ ብዙ ችግሮች እንደሚከሰቱ ይታወቃል። እነኚህ ክስተቶች ለመከላከል ብሎም ለማስቆም ዘላቂ መፍትሄ ለመስጠት ዛሬ ሂራ ኢስላማዊ በጎ አድራጎት ድርጅትን በእናንተ በተከበራችሁ በተወደዳችሁ ግለሰቦች ወንድሞች እህቶች ዘፊት እንመሰርታለን። በዛሬው ቀን ስለ ፍቅር እናወራለን። በዛሬው ቀን ስለ በጎ ቃለኝነት እናወራለን። በዛሬው ቀን ስለ በጎነት እናወራለን። በዛሬው ቀን ስለመደጋገፍ ስለ አንድነት እናወራለን። በዛሬው ቀን እዚሁ አዳራሽ ውስጥ ጥላቻን ገድለን ፍቅርን አንግሰን እንወጣለን። ይሄም እንዲሆንልን መክፈት የምንፈልገው በአላህ ሱብሃነሁ ወተዓላ ለቃል ቅዱስ ቁርአን ይሆናል። መክፈቻችን ቁርአን አድርገን ፍቅርን አንግሰን ጥላቻን ገድለን እናስከዳለን። የዛሬውን ፕሮግራም በቁርአን የሚከፍትልን ሁሴን መሐመድ አሊን ወደ መድረክ ጋብዛለሁ። ሁሴን መሐመድ አሊ ወደዚህ ተመጣልኝና በቁርአን ትከፍትልናለ። አላሁ አክበር። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إن الذين يتلون كتاب الله وأقاموا الصلاة وأنفقوا كتاب الله وأقاموا الصلاة
وأقاموا الصلاة وأنفقوا مما رزقناهم سرا وعلانية يرجون تجارة لن تبور ليوفيهم أجورهم ويزيدهم من فضله إنه غفور شكور والذي أوحينا إليك من الكتاب هو الحق مصدقا لما بين يديه إن الله بعباده لخبير بصير ثم أورثنا الكتاب الذين اصطفينا من عبادنا فمنهم ظالم لنفسه ومنهم مقتصد ومنهم سابق بالخيرات بإذن الله ذلك هو الفضل الكبير جنات عدن يدخلونها لو فيها من أثواب من ذهب ولؤلؤا ولباسهم فيها حرير وقالوا الحمد لله الذي أذهب عنا الحزن إن ربنا لغفور شكور الذي أحلنا دار المقامة من فضله لا يمسنا فيها نصب ولا يمسنا فيها لغوب ፕሮግራማችን ይከተላል ተክለል አድርገን ፕሮግራማችን ምን ሊመስል እንደሚችል መጠነኛ ገለጻ እንዲያደርጉልን የመክፈቻ እንኳን ደህና መጣችሁ ንግግር እንዲያደርጉልኝ ወደ መድረክ አንድ ሰው ጋብዛለሁ የሂራ በጎ አድራጎት ድርጅት የቦርድ አባልና የአፋር ክልል መጅሊስ ዋና ጸሐፊ ናቸው አቶ ቅርታ ዶክተር መሐመድ ሁሴን ወደ መድረኩ ይመጡና እንኳን ደህና መጣችሁ እንዲሉን ጋብዛለሁ ዶክተር ባከውን الحمد لله رب العالمين الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه وسلم أجمعين وبعد الحمد لله معتب وكيالي معه باهمه عنبها الحمد لله إنه سيكاروي إنكي قد نهتكيهت نهتم بارلو أرحب سينك إنه عفر باروي وتوبيه باروي إسلام باروي إسلام ركاكيالا سين أرحب سنهاي arakaakai badelemi fali antu henki gidyakke heni hian rakaakai ne agidyakke heni hian ta afarum matta ashubukui kentikkateni kenta mahtamita abarotimete mi kaddan kul sale heni hian gadda sine ga hasna awayemete heni nat dubukadisaba ke otobbi haddehin namya ki mal harramakkal kasowe matre heni hian mari edeni agidyakke heni hian taabi akahbeni mi ummata hatutake ummatun ummatai islam ummata iyana mai nelo iteni heni wakai to ilakala aegala hira dasitah tanihtan egala afar egalai ikoitino tezilem afar ummatai illata mitan faddanka utonaha isibaro hatai isummata hatta mitan faddamai badi saidah tanihta harbit kaddam biyakete tanihtan ummata yawo biyakuri huwa taabi amalo hakeni heni دو دولت تفتجن دو عويتا مسبته
دولسي ارداك بيتا فدي بارو حدلا معي بيتو هغلالي كاوتون نهاسي بيتا كدل كاوتون همتنما حدلو اسي ارداك بيتا امم مري اسي دود دهني ملي سي غمي غبد يسغلين فدين تي مسبته اي كهني هان تعبيك امتك تهتني تن حلويا كما كعود سي تهتني تن اني تامتا تاوي كاوتون نها دوبك اول تامتلي انا مهن اي سكو اتاك تامتلي يا نماي اوي عالم لكه تاريغن ان مانغو تنستمرو ايغلالي حتى تد تحكمي وعي ما تسنم بياكي ونهن ما حرب تمت بياكي تكي بارا بار سله يام بياك انك حتى تنمي تف تغنمي ايغلالي دول غربو ايغلالي الف فاتح تنست وكا وحت تك ابت ميجي ما هيته الا حبا هو فك جيت انت وهمو وابخرا غير بارخ بياكا تام تحت نهتان ايغلك ني ويستوبكم عصبها يلي توفيق تيتي يا حمي الله يسرى توهي لك المعتوبك يو يبس مدي راي الشيخ محمد أول حياة أكفنا أرحي بسحة أي آقل تنينك ونهينا ما يتحطانا تريد مثنه يا مفضلي وارساك ديه أكفنا كارحي بسح السلام عليكم ورحمة الله وبركاته غيرا غيرا السلام عليكم ورحمة الله وبركاته الحمد لله رب العالمين أحمده حمدا وأشكره شكرا وأصلي وأسلم على نبينا محمد خير أنبياء الله وأفضل رسول الله وعلى آله وصحابته خير عباد الله وتبع ومن تلا في نهجهم بدين الله إلى يوم لقاء الله يمعي لبهايا يلا فايل شيء اللي فرمت الرحمة كان غينان وبشيك مدلا أرفع الشكر والتقدير لإخواننا الذين جاءوا من أديس أبابا للاجتماع في هذا ولتوجيه الأمة في البيان الإسلامي نجوم الهدى كواكب السلام أبو بكر أحمد ياسين نور بدر حسين أدام الله حياتهم ووفقهم الله لما يحبهم ويرضاه معلوم أن اسم إثيوبيا هو اسم عربي إثيوبيا معناه هي هذه هي ولذلك فلا بد التنبي مر عملي يتكتتنا مر عملي يتلي مر عملي تسمية مطابقة على الواقع ربنا سبحانه وتعالى لما أنزل آدم عليه السلام وحواء في يوم الجمعة مساء يوم الجمعة في أرض عرفة وأنزل معهم سمادية أزواج من سنين ومن المعز سنين ومن البقر سنين هذه هي خير الله أنزلها مع أبينا وأمنا ثم قسمت أعمال الناس على الرعاية والزراعة والصناعة والتجارة يلب حياة يلي نبي الله آدم عليه السلام نينا حواء عليه السلام جنتك أرض العرفل حر وبسكن هي وكا معانك بحار سعق قبل كين كيهي نمي قال كاي نمي ودر كاي نمي لا كاي نمي إلي كي سعيسينك تمهكاه لكن تامسينك فردي مليين ديقلو كم فردلي قربس كم فردلي أغرتي بيته تويك لكلا جنتي بعري ركا وبعر رهون وانا من كتني كين قبلو بشي توي الدنيا بقول لك يا مساعتي فانا ادان دايلو وبعر راي ايدر راي تحتني مكي زرعي كين قبلو بشي زراعة رعاية صناعة تجارة مقاصد الأساسية كونم كين اللي يحيطوك المقاصد الأساسية هي الحفظ على الدين حفظ التوحيد حفظ النفس حفظ العقل حفظ الأموال حفظ الكرامات لبني آدم هذه الشؤون الاجتماعية تانا يعني فرنتوه نلتنيه ويسا أساكو جمعية حراء تامي تهتنيه تان إنك هيتلو الدكتياكتين التامي تهتنيه مكي
أنها سديحة فرنو عنكي تتوقتها يتامتلي أفرم متكات يدعو السولكاي توجيها كحيوكو يغيري سنتا كحيوكو إثيوبيا منكه بركة انكه يماتم إسر نحن نسأل الله سبحانه وتعالى أن يثبت البركات والخيرات والأمان على إثيوبيا كلها وأن يؤلف بين قلوب عفراف على الخير وأن يثبته الإسلام ويحفظهم في حدود بلادهم إثيوبيا دار السلام مقالي شريعة لله إنها أرض صدق وإن بها ملكا عادل لا يظلم عنده أحد أككيا بعد معنى به الرابع لسان رسول الله صلى الله عليه وسلم شهدت عليها بالصدق والسلام برسلك عفر متى نبي صحابها عهد لي أمة الشهادة مقاحي ستي أمة القراءة مقاحي ستي أمة القرآن مقاحي ستي أمة الصداقة مقاحي ستي أمة أرحبة ترحيب أمة الترحيب التاريخ كتنا تنمي رموك قدام مفتيها عالنتي عفرفا أرجحني عفرها دعوة أبن نياتي أفر ما رو قلم فرحني أفر كدم عنقرا كي كدم وما عنقرا يهور شاهي أفر كدم عنقرا أرحب إيانا وتكب هاي قبا أفر كدم وما عنقرا أسقود إيانا وتكب رمضان شعبان الكين هي ميتي أفر بداي بودال قتريل ثاني رمضان هي رب وشبه هي رب دي سنة دا سبنه انتهتني ساكو اللي عنده بودام رسعت كاه قد سكي هي دا ساي مسجدي دا ساي بحسينك أفلو رنا ما يكاس سكي السلام عليكم عليكم السلام وريكا سولي أرحب أرحب أيها وقه تحمي عنقري ليك هواهيني ودوك هواهيني مسجد لك هيني أخي الدماغ كأسين حر عصير صلاة كده بلك الدنم أميري ميته قريب يا عم والله يلي سكنه باهي كدم يا والله أرحب السينها يي ويش هاي بلك يوكمي مسجد قال حليك بالله يأهي السلام عليكم عرسك زيارة قلوبك زيارة ما شاء الله قروا سيكي تسجدين اللي تونو وكي وقها ها تعبك تن عنقرك اني يفهمه طول لهر قلت يوعيه قلت طهارة بتأيكريني بس سيك بشو بشو قلت حيان ايين قلت دور لي أبان قلو بس معنى تطر وعدي وقك اني وقك سولان سولان يبلوك معنى قلت لا كثير ديني هو عليه ولك سد أما شكله هي سديا واسيا أما يكائن دب السلام عليك شيخ مع يميته هو ولك بدي كن اللي هي أنا نهارك عفرك هاي كتم مي عنقرك كتم وما عنقر يهت كبر هي كتبه لي أهك سبي يدايلو ساكوكو أرحب يوك أنت هسيس سمعنا ديو هاي تو كن عنقرك إني حرة أتتميت وكأي دلتك زيارة تقولوا بالقبيل وكأي هي تسبودا أنت كوبي تو قدي سلامك كويت من الدقيقة يا وكوي عفوا عفوا أنا هرسيه ولا سجا أهي سجا يوكي ميا سجا هو يه أرحب السه بدل جحسه هي رمضان كا مرة على رأس علمي سلطاي تذكراي
أباكين هراعيه عيد القبك اللي وعدي صباحك برسراك ركوبتك خيه ربس السكاي توعدي أرحب يا نعم رئيسي مسيرة ليان ننوامي قاعدينو خير أرحب سنة دين أرحب سنة صحابة أرحب سنة معنى بفرمو أرحب سنة سلام أرحب سنة صداقة أرحب سنة كتب يا نعم رأني نعم رأتك أرحب أي كل ملتا ميتا يسينك إنه والسلام عليكم ورحمة الله وبركاته شيخون الجيجارجن النامزجنا لن تنش زنا يادر رغوات شوف تمرتن دست وتصفار رجالو ندور دات شوف تمتصفار رجالو بقوفك عارين النت مالت من مالت نو بقوفك عارين النت بنات عيم ميست عجل جلوت هونو سال بهونو ساعات بقوفك عارين النت بتوسنا كفيا عيم ميست رايه هونا متوال إيه مالت رجمون نجاتين يبلت أصفري عندي هون يا رجال بقوفك عارين النت تكفلوت عيم ميست رانجين نزع عجل جلوت عير اللي ميل السابين يا متال ነታካቢዎች ደግሞ በትክክል በጎ ፈቃደኝነትን እየሰሩ ያሉ ሰዎች በተለይ ዚ አፋር ክልል ላይ ስላሉ ደስ ይለናል በተለይ ደግሞ ህጋዊ ሆነው ሂራ በሚል ስም ተሰይመው እየመጡ መሆኑን ስናቅ በጎ ፈቃደኝነት መልኳን ይዛ መልኳን ሳትቀይር እንድትቀጥር ልዩ ተስፋ የሚሰጥ ነውና ይሄንን ድርጅት መላው አፋራውያን ተንከባክቦ ከፍ ሊያደርገው ይገባል የሚል መልእክት ማስተላለፍ ፈልጋለሁ በቀጥታ አሁን ወደ መድረክ የምጋብዘው የሂራ ኢስላም ማዊ በጎ ድርጅት በጎ ፈቃደኛ ድርጅት መስራች ሀጂ አሎ ያዮን በተክቢራ ወደ መድረክ ጋብዘዋለሁ አላሁ አክበር አላሁ አክበር አላሁ አክበር እጅግ በጣም በጸባይ የምናውቀው ፈገግታ ከፊቱ የማይለየው ሰው አክባሪ እንግዳ ተቀባይ ሀጂ አሎ ያዮ የአፋር ባለውለታ ልንለው እንችላለን በመጽሐፎች በተለይ በአፋር አፋር ዙሪያ ጽፎ አብርክ አሁን ደግሞ ሁላችንም የምንጠቀምበትን ይሄን ሂራ የተሰኘ ድርጅት ለመመስረት በቅታልና በተመልካቾቻችን ስም እንደዚሁም በአፋራውያን ስም በራሳችንም ስም ከልብና መስግናለን እንኳን ደህና መጣችሁ ሰላም አለይኩም ወራህመቱላሂ ወበረካቱሁ አከመላ አዳ عليه نهن ጉድጉዱ ادع اللي قرال نه بحسيه ارحكه دغانها نيعك له هنا دغلتها حمد قحسا كتاياكا ادي سابك غوتينه ابارفان وقت نحو هنه كادو تميته تنه تن استاذ تيتني استاذ ابو بكر يعني استاذ ياسين نور يعني استاذ بدر حسين يعني نعلي امبوي ربر حرم السغه بربر سمرال دين هي يعني هي على مين كيف عدتني من قوتني تنتو بكوني لي تنهي انقع عفر ان يتفنت ميتيني يا يعني ارحيه كل سلي قد جاي تو هو غيره حيره معمه بتوغلا نحك دوما معناها حنكه بكسغني هنا هنا انت ما انكي تيافن غحسه هي نهي عفر ينتيا حرب هي ኢርቦንታኬ አርዋል ነሐርሲ ማዓታ ያ ማዕና ቲነኪ ነሐርሲ ማዓታ ኮንቶም አልፊህኑም ደይ ወክቲት ኢዳዶኬ አርዋል ዑክላነሚ ታዲራሊኖሆይ ወይ ሰራአ ዱቡ ብናምሂናይ ነይሲ ሄቲ ኩሊኑሙ ገባሃግለል ቱዳባሄኒ ያሚሶይነኪኒ ሲንዳይሎ ዲሴህተኒ ታሚሶይናያ አጋትኬ አጋትኪናኒ ዲብናላ ደጋሌ ታሚታህያ ኪነሂ ሂራም ዒመ ቢተህግላ አፈርቶ ቦኮዩ ኢሮባሮል ጌይቲን ታህያ ባርሳሉኩ አረብ ባሮ ካውላይቱሌ አውሮፓ ካውላይቱሌ አሜሪካ ካውላይቱሌ አውስትራሊያ ካ አውላይቱሌሂ ተመረት ሚራህሲን ታህተኒህታን ሚሶይና ኪነሂ ወህንኪ አፈር ዳይሎይ ኢንሻአላህ የማቴ ሄኑ ድሩ ኪልበታይ ፋንቲራሱይ ገብራሱሉ ባርሳሊህተኒህታን ታማ አልፊዓሪ كون الفيه ريتا معناه يحين مهتدير عليه ان شاء الله ديو عدتي ادساب البروغرام يعني هي البروغرام لا ابي نفن معناه يدكرنا وقتي ابي نو بار لي ادفكوتو سليمان سر دايو سيلي يتكبراچو اندموچ هتوچي انكون دهنا متاچو بمقتل يهم بروغرام بتسكا ملكو اندنا زغاج
سناتون برتاتون لسدن أملاكاتين مسغانا يقبا والحمد لله نلالن بمكتل كاد سابا جزياتون ساوتاو ياماما أستاذ أبو بكر ياماما ونيمتاو يهم پروغرام لان أستاذ بدرو دمو يتنان تنا يسرق پروغرام ياللبتنو زارين مشروچون تلو يمتاو كتنان تنا ودا مشيت لاي مكا حرم ينبرا تنان تنا دمو أبرن يامشي دينو عالين يمسالي واندمو چكاقون ناچنا لو نعالي أمين ولا تشون إن كان ودع عفار مدينة دهنا متى تشوه لالله. بمقتل هيرا بقوا دروغ أداقو درجيت إسلام أي درجيت. كتاكو قامن قدي هولت توري دمي أسكوت. يم إعراف كفتاون جن كعفار نيجام مرو. اللي يم مسرا. بتمرتم بهولو مزار في مسرا درجيتناو. يه درجيت. بثلا يو أهجرات لاي نزوه دقافي. أمرار بورد عبالات علود. إن شاء الله بكربو كفي على شي بيت سب عند شي بيت سب عفار بطورنتي يتغدان دمه هنا متن عند شي بيت سبوچ فيل ستو بيت ستو لمقواقوام يتيموچن لمدرس چگروچ يالوبت اكوابي بسفات لمسرات يتنكساكس يال درجيت نو ان شاء الله اديس ابا لاي سفي بروجرام ينورال كزي بمقتل سلمتاچو بدام دس بولونال حليم كغوناچين يميهون وندموچ ابرونالو ان شاء الله ميدياوچاچين يمسلم ميدياوچاچين كغوناچنالو سلمتاچو دس بولونال ياو پروگرامو يكتلال مالتنا السلام عليكم غيرا غيرا ሚጀመረው 1000 ቤቶች ይገነባሉ 1000 ቤቶችን ገንብቶ ብቻ መተውም አይደለም እነኚህ ሰዎች አርብቶ አደር እንደመሆናቸው መጠን መነሻ ይሆናቸው ዘንድ ለነኚህ ለ1000 አርብቶች ፍየሎች ይሰጣል ዝቅተኛው የሚሰጠው ለ5 ነው ቤት አንድ ወንድ ግልጽ ነው አይደል ወደ አዎ አራት ሴት ፍየል አንድ ወንድ ይሰጣል ያ ማለት እንግዲህ ይራባሉ እንደገና ደግሞ በወሊድ ጊዜ ወተት ይሰጣሉ ወተታቸውን ካገኙ ልጆቻቸውን የሚያበሉት ይኖራል ልጆቻቸውን የሚያበሩት ካለ ችግር አይኖርም ኑሯቸውን ማቋቋም ይችላሉ ይሄ ሲባል እንግዲህ በአንድ ሺ ይቆማል ግን ማለት አይደለም ለምሳሌ አንድ ቀላል ነገር እንገራችሁ በውሃ አቅርቦት ላይ ለመስራት እንቅስቃሴ አድርገዋል ገና መቋቋም ከመጀመራቸው ከኛ ጋር የአምስት ጉድጓድ እዚህ እንድንቆፍር ጫና አድርገውብን ሱሌማንና አሎ አስገድደውን አምጥተዋል ስለዚህ በቅርቡ በአዲሱ ማሽናችን አምስት ጥልቅ የውሃ ጉድጓድ ለመቆፈር በዝግጅት ላይ ነን ያው ቀደም ሲል ተገልጿል አንድ ማሽን ጅቡቲ ገብቷል ነው ኡስታዝ የሚሰሩት አሉ ሰሞኑን አንድ ፊርማ ይቀርናል ያ ፊርማ እንዳለቀ ወጥቶ በአፋር ይጀምራል አፋር ላይ መስራት በሁሉም ሙስሊሞች ላይ መስራት ነው አፋር ላይ መስራት ማለት እኔ ቤት ላይ መስራት ማለት ነው ስለዚህ በሁሉም አካባቢ ያላችሁ ሰዎች ይሄንን ሐላፊነት ልንወጣ ግድ ይለናል ነው እንግዲህ እስቲ ትንሽ ዘና እንበል ጋሩ ሂራ የሚባል ነገር አለ አይደል ጋሩ ሂራ ሲባል ሁላችንም ወደ አይምሮ የሚመጣው በተለይ ንባብ መሆን መቻል አለበት ብዬ አስባለሁ ጋራ ሲነሳ ስለ ንባብ ይወራል ስለ ንባብ የሚወራበት ምክንያት ኢቅራ የሚለው ምዕራፍ መጀመሪያው ለመጀመሪያ ጊዜ ወህይ የወረደበት እንደገና የወረደው አንብብ የሚል ከመሆኑ ጋር ተያይዞ ነው ሰዎች ለሐጅ ሲሄዱ ሰዎች ለኡምራ ሲሄዱ የሐጁና የኡምራው አካል ባይሆንም እንኳን ይሄንን ቦታ ለማየት ይጥራሉ ለዚህም በወጣትነታችሁ ኡምራ አድርጉ በወጣትነታችሁ ሐጅ አድርጉ ያንን ተራራ በጣም ቀጥ ያለ ተራራ በጣም ይደክማል ተስፋ ያስቆርጣል እዚህ ለስ ያስበላል ነገር ግን ጋሩ ሂራ የሚለውን እየሰማን سنወጣ በቃ ወንያችን መለስ ይላል ማሜ እባክህ ወደዚህ መጣለንና ይሄንን ጋሩ ሂራ የተሰኘውን ነሽዳ አብረን ነሽዳለን ከዚያ ተመልሰን እንመጣለን አብራችሁኑኑ ሂራ በጎ አድራጎት ድርጅት በይፋ እየተመሰረተ ይገኛል ሂራ የኔ ነው እስቲ አንድ ላይ እንበል ሂራ የኔ ነው አይዋ ጋሩ ሂራ ይከተላል አሁን በእሪ የማይገልጸው ያንኔቲም ጀግና ባቅሜላ ሞግሰው እስኪላም ሞካሸው በእሪ የማይገልጸው ያንኔቲም ጀግና ባቅሜላ ሞግሰው እስኪላም ሞካሸው
عالم تيزا بدنكورنا قفتا سرفتو يلوالنا عالم تيزا بدنكورنا قفتا سرفتو هيلوالنا ازيا واشاو استعند سونبر يا لما تزنت يفتح بات ازيا واشاو استعند سونبر يا لما تزنت يفتح بات غار حراء ولوهن عورا غار حراء ولوهن عورا وشاهو يا عندبت عوطا ما نبرب وحيو سيمتا أنت وشاهو يا عندبت عوطا ما نبرب وحيو سيمتا اقرأ بلوس يعنقرو مبمع باب لالتمارو اقرأ بلوس يعنقرو مكتب مع باب لالتمارو تأمر متعاد نكوك ارساچين كأملكاچين تأمر متعاد نكوك ارساچين كأملكاچين كاچين كسو بارنت علاك كان جؤوس كمملك نزع وطان كسو بارنت علاك كان جؤوس كمملك نزع وطان مرياچين رسون نيام تمري استنكاك امناو بسرات نقاري غار حراء ولوهن عورا غار حراء ولوهن عورا طائف مسكري لزيا أربنيا لسلام عبات العالم هنيا طائف مسكري لزيا أربنيا لسلام عبات العالم هنيا نواريوشي سروت قف محمد لاي بانشيو دجاف نواريوشي سروت قف بمحمد لاي بانشيو دجاف ملا اكالون عسكايوت سلام بامتا بدم شنوت ملا اكالون عسكايوت سلام بامتا بدم شنوت ياهود باشا يكرالاچو ياهود باشا يكرالاچو ليتفو درسو درسلاچو ياهود باشا يكرالاچو ياهود باشا يكرالاچو ليتفو درسلاچو غار حراء ولوهن عورا غار حراء ولوهن عورا تقرنا نجون عندي عرقو تقرنا نجون يا ودو دهنا بتامون عندي عرقو زرن ينتن يا كسمو صوتاوي مدلون تنتي عطفاو لنيو بلال يا ذانو كلف يا سركبو لزيا حبشا يا ذانو كلف يا سركبو يهو عالمن ادمكو يهو عالمن ادمكو يهو عالمن ادمكو الله اكبر الله اكبر
أميكر لو جلسوا الجلسة تكنا ميركو أني وأجريت له كاسر سن أسران الله أكبر أجيب بتعمل دس بين دس سايل شن نكر مي وتعمل سونا بتعمل مي ماركو لكن أنا بقول كم دس سيلا كذي كم دس تعلو وعارو هيران بدل من دس ناسو وسوا أدرو بان عالم ببالة بتهزز وس بزونا غير تاتالج Umrah lain sesuatu kemenna ya cewa, haji lain sesuatu kemenna ya cewa, nampak macam sahaja baru hira no biar loh, baru hira, bukan lain mana pada dalam tarikh jabatan rumah ni pada botan ada, jabatan rumah sewajah. Azaz no, anda nana betah, bet botan no kanibab berkanal, kanibab bermerak action degu muslim, lebatan unita nama lekatalan, tarikh mufteum. رتزاز من ملسنو النام ببل ما التي هلنو النام سكن اللنس لا بقوفك عدن النت عندنا نجروشن النور اللن بقوفك عدن النت يا لمنم كفيا جن اند جد عدرجن يم من سراو قد داينو زاري زيبو تلاي بقوفك عدن يوش برلاي ستم توي تاچوان I think يدرج تاس من دنو بزوج ناتشو نزي سوتش ببقوفك عدن نمتوت نجا متش برلاي عجل جلالو بلوتا نجاوال نجا بلو زارين لما جلجل كالكا جبوبو بيمتو سراي بلاش عندك عالكا تجبى كفيار لميتا يكو لك كفيا اندمنت ايك بسرى يجد لنسراوي جبال بغوفك عدن ينتنو سفلجا سراوالو سفلجا سراوم يمنلو نجر ايدلم براساتشلى جد داتا يمنارغو لما هابر سب يمنسات او جيزي لما هابر سب يمنسات او جولبت لما هابر سب يمنسات او جنزب لما هابر سب يمنسات او هولنتاوي نجر جد ياسفلجينو تاري هنن بنسى يالا كفيانو يمنارغو كفياوني منتا ايك بطاغنال كالاي يكمل لنالنو. لذي هنن لما رجنا عندي هو ده مرق لنجابزنا عند كل سب. هو لاتشنم بقوت يمنت بكاو وندماتشن مرياتشن أستاذاتشن بمكاتشن يكينال. بتأم ببزو برنامج بيوترم نزيم برنامج مانج نيتن دم يا رجاتشو ساي نيك أنا بتعلهون. نرجع ما عندنا دكزي زيبو ثالاي نا لمالت سجالهون. مسجابت مكنات يسعة بتن دار لبتس لماكنو. يتمم زي تجين تولنال. إهنم يا أفارن حزب ما أكبر يا هيران مسرتها بوثاولاي تجين يجيم مسرتها لبني سيلك أدي سبات غزومت طال. أستاذاتشن جيجارجن ناكبرهلن نودهلن كليو فكرنا أكبروت جار باك وده مرة كنت متألنال. أستاذ أبوبكر أحمد الله أكبر الله أكبر الله أكبر. قريب أفاج عند بتو لأسرع مست دقيقة وش كسجار كويتان نونالن. إتشين أسرع مست دقيقة أتات. برجامين كوان ده نام التهلن. بسم الله الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته. زي الله شو يتكبر شو لما وشاتشن المسلم مهابرسب عيني هنا شو ترى الله كماري وشاتشن نزيهم يمن قصتي صراحة لا فيوش عطاك علي المسلم مهابرسب هنا شو يمن وداشو بيتصابو شاتشن عفار حزب زي نان تكابر مجنيتي دستنياني دو شاتشن دو شاتشن نا کوکب تو چه چند استادی هستی ناستاد بدرولی لوچ. اینی اون کان ده نامه تا چو کمیلو نامه تا کمیلو ساده لهم بیان و ماس و راسین. سو و دبی تو سمت آن کان ده نامه تا های بالم. لما قبل سلامی مت آبالت رو. کدم شهاد چنم سیگال سوت دکترم سیانه سوچینه برونا گروش چالو. هیرا اسلامی بزي ملكو عفار لاي بمكو عقوامو كزي بفتن بينا برويت تلايو ببقو سرع ميسارفونا ديو محبرة سابل لما قزي تدراجو يسلاماي محبراتوش كزي بلتا تنكر بلو لسارو يقبات شوال درجتوش من مسراتها شو بچاس عيهون بتككل ميناش شون اندي ووتو يمحبرة سابل دقافي فلقالو كوكون ناش شو مهنو اني لاي هول قزي سمتا حكيك اتامم مالو متامم بيت عندو مكنيات وسط لایتو پیاده سفای می‌هم مهربان است. بنیا یه تاریک مسیرتو سلایتو پیاده نتی نسخه کمی ور را بالفه. حقیقتا عفار بینو لایتو پیاده یه لحظه بلند نس می‌اسکد دودم بزونه گراتو چال. یه بزونه گر متبک یه بزونه گر بر یه بزونه گر مسیرتی هونه مهربان است. بزونه گر نباوستوی زوال. بذلای دمو من کراب. نا
ምናልባት 100% ሙስሊም የሆነ ማህበረሰባችን ኢትዮጵያ ውስጥ ካሉት ብዙ ተስፋ የብዙ ነገር ተስፋ ነው ኢትዮጵያን ሙስሊሞች በብዙ ማንነታቸው ሊደርስባቸው የሚችሉ ችግሮች ካሉ ዋና የመጀመሪያ ተስፋቸው አፋር ነው መልጃቸው መጠጊያቸው መሸሻቸው በዲኑ በማንነቱ በሐውያው ቢገፋ ይሄ ተስፋነታችሁን ደግሞ ለኡማው ተስፋ የምትሆኑበትን ማንነት በአግባብ ካልጠበቃችሁት አይደለም ለሌላው ተስፋ መሆን ራሳችሁ ሸክም ነው የምትሆኑት ያን ለመለወጥ ግን መደራጀት ይፈልጋል እንደዚህ አይነት ማህበራቶች ተደራጅተው ኡማን ሊያግዙ ማህበረሰብን ሊጠቁ በተለይ አፋር ማህበረሰብ ከማንም በላይ በብዙ መከራዎችና ፈተናዎች እንዳገርም ሲታይ ዋጋ ከፍሏል ትናንት ያለፈውን ጦርነት ትልቁን ፈተና ከከፈሉት ማህበረሰቦች ነው ግን ምን ያክል ታግዟል ምን ያክል የሚገባውን ቦታና በከፈለው ዋጋ ልክ ያን ህዝብ ለመጠገን ተሄዷል ሩቅ ነው ሁልጊዜ የኢትዮጵያ ተስፋ የኢትዮጵያ የጀርባ አጥንት የኢትዮጵያ የመከራ ጊዜ ትውልድን ወይም አገርን ጠባቂ ኃይል ብቻ ሳይሆን መሪነቱንም ባለቤትነቱንም የሚገባውንም ክብር ማግኘት የሚገባውና መደገፍ ያለበት ነው ሁልጊዜ ጠባቂያን ሆነን ሰጪዎች ነንና መሰረቱን ከራሳችን ከቤታችን አንስተን ለሌላው ተስፋ ምን ሆነባቸውን ስራ መስራት ይገባል ዛሬ ልክ ሄራ ሊሰራው እንደተነሳው ያው የከፍታው ጉዞ ነው ሄራም ሲነሳ ከፍታ ነው የከፍታው ምዕራፍ የጀመረው ከሄራ ነው ሄራ ላይ ነው ከፍታው የተነሳው ነብይ መሐመድ ሰለላሁ ዐለይሂ ወሰለም ኢንጥላቅ ይሄ ሰማይና ምድር የተጣለበት ወህይ መሰረቱ የተጣለበት ቦታ ነው ለዚህ ኡማ የለውጥ ምዕራፍና አቅጣጫ አላህ ሱብሓነሁ ወተዓላ አንድ ብሎ በነብይ ሰለላሁ ዐለይሂ ወሰለም ማነት ላይ ያሰመረበት ታላቁ ምዕራፍ ሄራ ላይ ነው እንደ ስማቸው ሄራን በትክክል የሚገልጹም ይተገብሩ አላህ ያድርጋቸው ለዛ ግን ከቆም መቆም ያስፈልጋል እኔ አጭር ነገር ነው ማንሳት መፈልገው ስንጀምር ከተቋማችን ከመጅሊስ ከእስልምና ጉዳይ ተቋማችን ዛሬ በአዲስ ምዕራፍ ውስጥ በአዲስ ለውጥ ሂደት ውስጥ ነው ያለው እንደ አፋር እስልምና ጉዳይና ዑለማ ስንመለከት እገዛ ይፈልጋል መቋቋም ብቻ ሳይሆን የተሻሉ ሰዎች ከፊት መምጣት ብቻ ሳይሆን ማህበረሰቡን የሚወክሉ ተቋሞች በግራቸው እንዲቆሙ ጠንካራ ሙአሰሳዎች ከግለሰቦች ነፃ ይወጡ ተቋም ሆነው ሲስተም ሆነው ሊለውጡ የሚችሉበትን ስራ እንዲሰሩ ሁሉም እገዛ አንድ እንደ መንግስት የክልሉ መንግስት ከሌላው በተለየ ሁኔታ አፋር ነው የሙስሊም ሀገር ነው ይሄንን የማገዝና የመፍጠር ከሌሎች አካባቢዎች በተለየ ጠንካራ እስላማዊ ማዕከሎች የሙስሊም ማህበረሰብ ተቋማቶች ሞዴል ሆነው ሊወጡበት የሚገባ ግዴታ ስለሆነ እንደ አንድ የክልሉ መንግስት ካዝና ለዚህ የሚፈስ በጀት ሊኖር ይገባል ይሄ ግዴታ ነው እነዚህ አይነት ተቋማቶች እንዲቋቋሙ ምክንያቱም የሙስሊም ክልል ሆኖ ይሄንን እንዲሻገር ካላደረገ ሌላው ምንድነው ማሳያ ሊኖር የሚችለው ይሄ ኃላፊነቱ ስለሆነ ተቋም በተጠናከረ ቁጥር ከስር ሊኖሩ የሚችሉት ልክ እንደዚህ ጀምዒያ ኸይሪያዎች ጠንካራ የሆኑ ማህበረሰብን ሊያግዙ ሊደግፉ የሚችሉ ሙአሰሳዎችና የበጎ አድራጎት ድርጅቶች ያደጉ ይመጣሉ የሚመለሰው ወደዛ ነው በእስልምና ታሪክ ውስጥ ስልጣኔ ስናወራ እስልምና ስልጣኔ ለሰው ልጅ የዋለው ውለታ ትልቅ ነው የሰው ልጅ ነው ከችግር ነፃ ያወጣው በሰው ልጅ የህይወት ፍላጎቶች ውስጥ የሚያስፈልጉ ነገሮችን ነው የቀየረው በታሪክ ውስጥ እስልምናን ስልጣኔ ሰጥቶ ሰውና ያነሳው ሰውን ከችግር ነው ነፃ ያወጣው አስተሳሰብን ነው የቀየረው ዕውቀትን ነው ያሻገረው ዛሬ ሻመ ዘመናት ተሻግሯል የምትሉት አዝሃር ግብጽ ላይ ያለው አዝሃር በወቅፍ ነው የተቋቋመው እስከ ቅርብ ጊዜ ድረስ ሁሉ ነገሩ ኢዳራ የሚደረገው በወቅፍ ነው ሙስሊሞች በሰጡት በሚያወጡት ገንዘብ ትውልድ እንዲሻገር በእውቀት ማህበረሰብ እንዲገነባ በእስልምና ታሪክ ውስጥ አብዛኛዎቹ ነገሮች በመንግስት ወይም ደግሞ በመሪ አካላቶች አንለበረም የተሰሩት በወቅፍና ማህበረሰብን ሊለውጡ በተነሱ ጥቂት ሙአሰሳዎችና የዲን ህማ ያላቸው ማህበረሰቦች የወቅፍ መሰረት በመጣላቸው ነው ትምርት ቤቶች ታንጸዋል ዩኒቨርሲቲዎች ተገንብተዋል የአይታም ማዕከሎች ታንጸዋል በጣም የሚገርሙ ማለት ዛሬ ቢነገሩ በጣም ጥጦት የሚመስሉ ነገር እኔ ማራካሽ የሚባለው ኮላ ባል ከተማ ላይ ዳሩ ደቃ የሚባል ቦታ ነበር ይላሉ ዳሩ ደቃ ማለት ከባሎቻቸው የተጣሉ ሴቶች ቤተሰቦቻቸው ጋር ከሄዱ ፍች ሊመጣ ነው ነገሮች ሊለወጡ ነው ባሎቻቸው ጋር ያለው ግጭት ወይም ጫና እስኪስተካከል ድረስ ሁሉ ነገራቸው ተሟልቶ የሴት ፍላጎታቸው ተጠብቆ የሚቆዩበት መቆያ ቦታ ነበር ለቀናቶች ለተወሰኑ ጊዜያቶች ምን ያክል ተሻግሮ እንደሆነ የሆኑ ሴቶች ከባሎቻቸው የሞቱባቸው የተፈቱ ሴቶች ማዕዋ የሚያደርጉበት እኔ አስታውስ በእስልምና ታሪክ ውስጥ ዛሬ ድረስ ደማስቆ ላይ ብትሄዱ የምታገኙት ሰላሁዲን አልአዩቢ ከገነቧቸው የእስልምና ታሪክ መገለጫዎች ውስጥ አንድ ቦታ ነበር ያንን ትልቅ ዩኒቨርሲቲና ህንጻ መሳጅዶች ሲገነቡ አብረው የገነቡት አንድ ማጠጫ ማዕከል ነበር ያ ማጠጫ ማዕከል ወተት
የሚያጠጣው ቀን ሁለት ጊዜ ለሚያጠቡና ልጆች ላላቸው እናቶች በነጻ ወተት ይለቀቅላቸው ነበር ምን አይነት ደረጃ ደርሷል ምን አይነት እገዛ ውስጥ አልፏል ዛሬ ተቸግረው ያመጣላቸው በዝናብና በውሃ የተፈራረቀባቸው ፀሐይና ሐሩር የመታቸው የሚኖር ማህበረሰብ ኑሮ ሌላው በተለያየ ድሎትና ምቾት ውስጥ የሚኖር ማህበረሰብ ሳይሆን የነሱን የለት ኩርስ የነሱን የቀን ፍላጎትና የህይወት መሰረታዊ ጉዳቸውን ማሟላት የሚችል ስልጣኔ ነበር ትርፍ ነገርን ማምጣት ይቻለ ትርፍ ነገርን መለወጥ ይቻለ ዑለማዎቻችን አጠቃላይ ስትመለከቷቸው አብዛኞቹ እነ ሸኸል ኢስላም ኢብኑ ተይሚያ የሚኖሩበት ቤት የወቅፍ ቤት ነው የሚያነቡትና የሚጽፉበት ኪታብ የወቅፍ ኪታብ ነው የሐናቢላዎች የወቅፍ ንብረት በነበረ ነገር ላይ ነው ሀያታቸውን መስርተው ኡማ እንዲለወጥ ያደረጉት ያ ማለት እንደዚህ አይነት ሙአሰሳዎችን ተቋሞችን እንዲገነቡ ገንዘቦቻችንን በአግባብ አስቀምጠን ለዚህ ነው በእስልምና ታሪክ ውስጥ ይሄ ዘመን ተሻጋሪ ሁለት ድሚ ያላቸው ተግባራቶች ሷሃባዎች አልሰሩት ሁልጊዜ ሲነሳ ዑስማን ኢብኑ አፋንን ታነሳላችሁ አይደል እናነሳለን ዑስማን ኢብኑ አፋን ዛሬ ድረስ መዲና ላይ የዑስማን ኢብኑ አፋን የወቅፍ ህንጻ አለ የአብዱራህማን ኢብኑ አውፍ የተመረርሻ አለ ዛሬ ድረስ ከ440 ዓመት በኋላ ምን አይነት ተግባር ነው ምን አይነት ኢኽላስ ያለው ስራ ነው ምን አይነት ለኡማ ተጨናቂነት ነው ሻራት መቶ አመት በሐያት ይያሉ ምስክርነት የጀነት ምስክርነት ሻመት አልፎ ደግሞ የነሱ በረካና خیر ለትውልድ ተስፋ ለማህበረሰብ እድገት ያንድ ማህበረሰብ ስልጣኔ መገለጫ የሆነ ከችግር ነጻ የወጣ ማህበረሰቡ አንገቱን ቀና የሚያረግበት ለሌሎች ተስፋ የሆነ ማሳያ ምልክት ያለው መዲና ላይ አንድ ሰፈር ውስጥ ተገብታችሁ ብዙ ህንጻዎችን እኮ ነው የምታዩት ዑስማን ኢብኑ አፋን ወቅፍናቸው ይሏቸዋል ምን አይነት خیر ነበር ምን አይነት የተባረከ ገንዘብ ነበር ምን አይነት ልቦች ነበር አላህ ለነዛ ሰዎች ሰጣቸው ዛሬ ድረስ 400 አመት ዑስማን ኢብኑ አፋን እድሜያቸው የኖሩት 60 ምናምን አመት ነው በ60 ምናምን አመታቸው ተገድለው ሸሂዱ ነው ወደ አኺራ የተሻገሩት ዛሬ ሺ ምናምን አመት ዑስማን እየኖሩ ነው ያስገድዱናል እንድናስተውሳቸው ያስገድዱናል እንድንዘክራቸው እኛ አይደለንም ዱንያ ተናፈቃቸዋለች ፈገግታቸውን የሰው ዘር ሁሉ እንዲናፍቃቸው አሰራቸውን እንዲያሸት ያስገድዱናል ምን ቁሟል ዛሬ ዑስማን ኢብኑ አፋንን የሚዘክር ነገር ምን አለን እኛን የሚያስተውስ የትኛው በጎ ተግባራችን የትኛው በማህበረሰብ ልብ ውስጥ ያሳረፍነው ፈገግታ የትኛው ምድር ላይ የጣልነው አሻራ ነው እኛ እንድንታወስ እኛ እንድንፈለግ እኛ እንድንናፈቅ የሚያደርገን አይደለም ሙተን ኑረን እንድንታሰብ የሚያደርገን መልካም ስራ ሰርተናል ለማህበረሰብ ተስፋ የሚሆን አሻራን አስቀምጠናል ይሄን ነው እንድንፈጥር የሚፈለገው ሰዎች በእኛ ማንነት በእኛ በጎ ተግባር በእኛ ጥቂት እርምጃ ፊታቸው ላይ ያለው ሀዘን ልባቸው ላይ ያለው መሰበር እንዲጠገን አይኖቻቸው ከምባ ወጥተው ፊቶቻቸው ፈገግታን እንዲያወጡ ያጎነበሱ አንገቶች ቀና እንዲሉና ከውርደት ከበታችነት ስሜት እንዲወጡ ወንድሞች አሉን እህቶች አሉን ስለኛ የሚያስቡ ስለኛ የሚጨነቁ እንዲሉልን አድርጋቸው የሚገባ ትውልዱ ያለ መስራት በሚችልበት ቁመና ውስጥ ነው ያለው ዛሬ አፋር ላይ ዛሬ ስለ ወንድሞቹ ስለተቸገሩት በራሃ ስለወጡት ማረፊያ ጎጆ ስለለላቸው ወንድምና እህቶቹ መስራት የሚችልበት ቁመና ላይ ነው ያለው ወይስ ውድድሩ ምን ላይ ነው የት ላይ ነው ቅድም ደሞ ያለው ስለምንድነው የምንጨነቀው ወጣቱ ጭንቀቱ ምንድነው እህቴ ጭንቀቷ ስለምንድነው ሁላችንም ራሳችን ያለንበት እናቋለን ለዛ ነው መለስ ማለት ወደ ማንነታችን መምጣት እኛ የምንፈለግበት ቁመናዎች እነዚህ ሙአሰሳዎች መመስረታቸው ብቻ አይደለም ቁሞ መሄዳቸው የሚችሉት እኛ በመናበረከተው አስተዋጽኦ ነው እኛ በመንጥለው ኸይር ነው እኛ ሐላፊነታችንን ለመወጣት በመናደርገው ጥቂት እንቅስቃሴ ነው ሙስሊሞች እኛ ማንነታችን የሚፈለግበት የተፈጠርንበት አላማውስ በእስልምና ላይ የተሰጠን የከፍታ ቦታ ላይ ከወረድን እስልምናችን አደጋ ላይ ነው ያለው ለዛም ነው ዛሬ ፈላጊዎች ጠያቂዎች በስተው ስለ ሙስሊሙ ችግር ለሌሎች ተስፋ ተደርገን የተፈጠረን ማህበረሰቦች ለሌሎች የደስታ ምክንያት ተደርገን የተፈጠረን ማህበረሰቦች ዛሬ ፈላጊ ሆነን አንገታችንን አዋርደን ዝቅ ብለን ከመኖርና ከመታየት የበለጠ ውርደት የለም ለዛ ነው ዓለም ላይ ዛሬ ፈተና የበዛው ለዛ ነው ዛሬ የገዛ ህፃናቶች ያለቀሱ መላሽ የጠፋው ስለሌሎች ተስፋ የነበሩ ለአንድ ሴት ጮህት ዋ ሙዕተሲማ ብላ ለጮህች ሴት ከኢራቅ ተነስተው አሙሪያ ላይ ሄዱ ክብሯን የመለሰው ታላቁ የሙስሊሞች መሪ ስለአንድ ሴት ክብር ተጨንቋል ዛሬ ስለሚሊዮኖች ህፃናት ስለሚሊዮኖች ሴቶች ለቅሶና ሞት የሚጨነቁ ሙስሊሞች ግን ጠፍተዋል ስለሚሊዮኖች የረሃብ ለቅሶ ስለሚሊዮኖች ሙስሊም መታመም የሚጨነቁ ሙስሊሞች ጠፍተው ስለግል ማንነታችን ምንጨነቅበት ላይ ቆመና ላይ ደርሰናል አይነ ኢስላም ስምና የትና ያለው ስለየትኛው ስልጣኔ ስለየትኛው እድገት ስለየትኛው ብልጽግና ነው ልናወራ ምን ይችላል በዚህ ቁመና ላይ ኑረን ይሄንን ማሰብ እንችላለን ሩህ
ወንድሞች እህቶች ስለዚህ ነው መለወጥ መቀየር ይፈልጋል እጅ ለእጅ መያያዝ የተናንት ያለፈው ታሪካችንን ለመለወጥ ቆም ብለን አንድ ላይ ሆነን በጋራ ሰርተን ከማህበረሰባችን ጀምረን ለሌሎች ተስፋ ምን ሆነበትን ስራ ዛሬ ካልጀመርነው ነገ የሚከጣው ምን እንደሆነ አናውቀው ይሄ ሞት ተራውን እየጠበቀ ነው ማን ይዞ እንደሚሄድ አይታወቅም ግን ምን ይዘን አላህ ፊት እንገናኛለን ምን ይዘን ነው አላህ ፊት እናበረከተው የሚለው ነገር ሁላችን ላይ ያሳስበን ይገባል ወንድሞቻችን ይሄንን ተቋም እንዲፈጽሙ አላህ የምትሰሩበት ለኡማው የምትጠቅሙበት እንዲያደርግላችሁ ሌሎቻችንም ሐላፊነታችንን በዛው ልክ በመወጣት እኛን የሚጠቅም ስማችንን የሚያስጠራ ሰው ልጅ ሁልጊዜ መልካም ስራ ሰርቶ ሁለተኛ እድሜ እንዲኖረው ይፈልጋል አይደለም ስሙ በኸይር ሲነሳ የከሌ ልጅ ነው ሲባል ያ ከሌ ያደጉ ሰው ያ ከሌ መልካሙ ሰው ያ ከሌ ስራ የሰሩት ሰው የሚባሉት ሰዎች ሲባል ደስ ይላል እኛ ሙተን በኸይር ነው የምንነሳው እኛ ሙተን በኸይር ነው የምንናፈቀው ይሄንን እንደ ማህበረሰብ ሁላችንን እናስበው ያለ ያስደረግልን የሚችለው ዛሬ ያስቀመጥነው ዛሬ ጣልነው አሻራ ነው ዛሬ ያላስቀመጥነው ነገ እናገኘው ዛሬ ያልተውነው ነገ እጃችን ላይ አይደለም እንደ ማህበረሰብ ትውልዱ ሊጠቅም ይችል የሚወጣ ስራ ቀርቶ አይደለም ቀብራችን ውስጥ እኛነታችንን ሊያቆም የሚችል አላህ ፊት እንዳንዋረድ የሚያደርገን ነገር አይኖርንም ስለዚህ ነው ወንድሞቼ እኔ ከዚህ በላይ ብዙ ማርዘም አልፈልግም በጣም ብዙ ፕሮግራሞች አሉ ወንድሞች አሉ ሐሳብ ይሰጣሉ ግን ዛሬም እጅ ለእጅ ተያይዘን አንድ በመሆን በአንድነት ዲን የሚፈልግብንን ሐላፊነት ለመወጣት ከኛ ካለን ጥቂት ነገራችንን አውጥተን ብዙ ነገር መለወጥበት ምንችልበት የብዙ ጎጆዎችን ማከም ምንችልበት የብዙ የማህበረሰቦቻችን ግር ምንፈታበት አቅም አለን አዎ ተሰባስበን ጥቂቶቹን ብዙ መለወጥ እንችላለን ጥቂቶቹን ብዙ መቀየር እንችላለን ግን ይሄ ነው እኛን ተናንት የእስልምናን ስልጣኔ የገነባው እና በስልጣኔ ከፍታ ማማ ላይ እንዲቆም ያደረገው ስለ ሰዎች ስለ ተጨነቁ ማነቶች ዑመርን ታስተውሷቸዋላችሁ አይደለም لو عقلت البقره في العراق لاسالوا امام الله نبر يا ولدي منجد يالتمچات بقلو بمنجد مبلاشيت مكنيات اغروا بيسبر ويم دمو ادغا لاي بتودق الله في تطيق الله يالو سلا بقلو يميچنق مري تفطرال منجد التمچاتم تبلو لذي نو رعايه الحيوان ينسساوچ متبقياكو ماكل ياقاقمو نبر ادل اسلمنا خليفاوچاچن سوا ادلم تچغرو ماهبرسب ادلم تچنقو انسسا ተጎርቶ የደከሙ አገልግሎታቸውን ሰጥተው የደከሙ ሰው የሚጥላቸው በቅሎና ህያዎች ወድቀው እንዳይቀሩ ህይወታቸው እስኪያልፍ የሚቆዩበት ማዕከል የሚገነባ ማንነት የነበረን ሰዎች ነን እኮ ዛሬ የት ነን ያለነው ሰው እየሞተ ሰው እያለቀ ሰው እየተራበ እኛ ደግሞ በሌላ አህዋል ውስጥ እየተገኘን ያለነውና ቆም ብለን እናስብ ነገን ለመለወጥ በከፍታው ጎዳና ላይ ለመገኘት አላህ የሚፈልግብን ቦታ ላይ ቆመን ለመታየት ሙእሚን ሁሉ ጊዜ لا يحب اراضي للامور ودقتنا يفلقم ان الله يحب معالي الامور ويكره سفاسفها او سفسفها الله كفتاني ودان زقتاني طلال الله كف بلن اندين انجي ورده اندملكتنا يفلقم الله ميابننا اندين ميودو بوتا لا ينغي نو ملو وبالله التوفيق والسلام عليكم ورحمه الله وبركاته غيرا غيرا عليكم السلام ورحمه الله وبركاته استاذاችንን እጅግ አርገን እናመሰግናለን እንግዲህ አላህ ጤናህን ከፍ ያርግልህ የጎረምሳ ጉልበት ሁልጊዜ ይስጥህ ነው የምንለው በጣም በብዙ ቦታዎች ስለሚንቀሳቀስ እንደዛ አይነት ጉልበት ስለሚያስፈልገው ጭምር ማለት ነው እንግዲህ ፕሮግራማችን እንደቀጠለ ነው አሁን ደግሞ የሚሆነው ሂራ ቢመሰረት ምንድነው ሊሰራ ያሰበው የሚለውን ነገር እናወራለን ቀደም እንዳልነው ነው ብዙ ጊዜ እኛ ሙስሊሞች ብዙ ነገሮችን እናውቃለን ማለት ግን እንተገብራለን ማለት አይደለም አሁን የሚያድነን መተግበር ነው ተግባር ነው ከተግባር ውጪ የሆነ ዕውቀት ልክ መጻፍም ይችላል አህያ አይነት ነው የሚያደርገን የማናውቀው ያልተነገረን ያልሰማ የማናየው ያላየነው ነገር የለም ነገር ግን አሁን የምናውቀው ዕውቀቶችን የምንወስደው ለሌሎች ለመንገር ብቻ የሆነ ችግሩ እየሰፋ ሄዷል በትንሹ የኔ አስተዋጽኦ ምንድነው የሰማሁትን ነገር መናገር ከሆነ ለመናገር ይሄው ለምሳሌ ረሱላህ ሰለም እንዲህ ብለዋል ይላል አንድ ሰው አድርጎታል አላደረገውም በቀላሉ ልጁን መንገር ላይ ይዞ የሄደ የሙዝልጣጭ መንገር ላይ ወድቆ ያየ ረሱላህ ሰለም እክልን ማስወገድ ሰደቃ ነው ብለዋል ብለው ግን ልጣጩ ሳይነሳ የሚሄድ አባት ተፈጥሯል ስለዚህ ልጁ ለልጁ እንዲህ ብለዋል ብሎ ለመናገር እንጂ የተነገረውን ነገር ለመተግበር አይነቃቃም የተነገረንን የማውቀውን ሰማነውን የቁርአንና ሐዲስን መተግበር ስንጀምር
ዓለም በሙስሊሞች ትለወጣለች አሁን እምነት የሌላቸው ቁርአንና ሐዲስን የሚተገብሩ ግን የሌላቸው ሰዎች እየገዙን ነው እየረገጡን ነው እየተጫወቱ ነው ስለ የተነገረው ነገር ስለተገበሩት ነው ኡስታዝ የተናገራቸውን ነገሮች ሰምታችሁታል ሁሉንም ነገር ሰምተናል እናቃለን አንዲትን ሴት መብት ለማስከበር ጦር ያዘመተ ትውልድን ሁልጊዜ ያሉ ቋይ ኖርን ፋሲል ግንብን ሳትገነባ በተገነባ መጎረር ዋጋቢስ ነው በተለያየ ቦታዎች አሁን የሙስሊሞች ክብር እንዴት ነው ያለው ሀገራችንንም ጨምሮ بنመለከት የሚያስፈራ ነው አንዳንድ ሀገራት ሙስሊም ማጽዳት ዘመቻ ሁሉ በሚመስለው እየተሰራ ነው በተለይ ወደ ሰሜኑ መስመር የሚያስፈራ ነው ንብረቶቻቸውን ከመሸጥበት ዋጋ በታች ሸጠው ይወጡ ነው ይሄ የሙስሊሞች ክብር ዝቅ ማለትን የሚያሳይ ነው የሙስሊሞች ክብር ከፍ እንዲል እንዲ ከመጠቆም እኔ ምን ልስራ የሚለው ላይ ትኩረት ብናደርግ መልካም ነው ወንድሜ ሱሌማን ከመስራቾቹ ውስጥ አንዱ ነው ሱሌማንን ወደ መድረኩን ጋብዘውና ሂራ ከተመሰረተ ምን ሊሰራ አስቧል አጠራርጎ በፓወርፖይንት ያሳየናል ከዚያ ተመልሼ እመጣለሁ አለይኩም ወራህመቱላሂ ወበረካቱሁ ውድና የተከበራችሁ ወድ ጥሪያችንን አክብራችሁ እዚህ የተገኛችሁ እንግዶች እናት መሻይኾች ኡስታዞች ዱዓቶች የጥበብ የእስላሚክ ጥበብ ባለሙያዎች እንዲሁም ህፃናትን ታዳጊን ጨምሮ የጥሪያችን አካል ሆናችሁ አላማችን ከግብ እንዲደርስ እዚህ በመገኘታችሁ እጅግ በጣም ደስ ተሰኝተናል ሰዓታችሁን ቆጥባለሁ በተሰጠችኛችን ደቂቃ አንዳንድ ያለውን ጉዳይ ብሪፍሊ ማቅረብ ሞክራለሁኝ በቅድሚያ ስሜ ሱሌማን መሐመድ ባላለሁ በሂራ እስላማዊ ድርጅት መስራችና ምክትል ስራ አስኪያጅ ነኝ በቀጥታ ወደ ፕሬዘንቴሽን ያልፋለሁ ኢንሻአላ በድርጅቱ ዙሪያ ያሉት ነገሮች ገለጻ ለማድረግ ሞክራለሁ ተልኮ አላማውን ግቡንና እቅዶቹን ባጭር በመካከለኛ በረጅም ጊዜ ሊሰራቸው ያቀዱትን እቅዶች ለማብሪፍ ለማድረግ ሞክራለሁ መስረታውን በተመረከተ ያው ቅድም ወንድም የሐጅ አሉ ሲጠቅሰው ነበር በአፋር በጓሳቢ ወገኖች የተመሰረተ ድርጅት ነው ይሄ ድርጅት ሲያሚውን በተመለከተ ያው ሁላችሁም እንደምታውቁት ቅድም ወንድም ዲኖአሊ ለመግለጽ ሞክሯል ሂራ ሲባል ሁሉ ሙስሊም አይምሮ ውስጥ የሚመላለስ ነገር አለ ጋሩ ሂራ ነው ነብዩ አለይሂ ሰላሁ ሰላም ዛ በነበሩበት ወቅት ትልቁ ሪሳላ የወረደበት ኢቅራ የተባሉበት ትልቁ አላማ ግዙፉ አላማ ዓለምን የሚያስተዳድረው የተከበረው የአላህ ሱብሃነሁ ወተዓላ ቃል የሆነው ቁርአን ለመጀመሪያ ጊዜ የወረደበት ነው የተራራውም ግዝፈቱም በዛው ልክ ስለሆነ ለዚህም ነው የከፍታ አምራፍ ጉዞ ብለን የሰየምነው ከፍታችን ዛሬ ይጀምራል ቢዝኒላህ ተልኳችን ያው የድርጅቱ ተልኮ በዋናነት ያው በሀገራችን በኢትዮጵያ ማለት ነው በሁሉም ክልሎችና እንዲሁም በሁሉም ከተማ መስተዳደሮች ላይ የማህበረሰብ ችግሮችን ወይም ደግሞ ነቅሶ በማውጣት ጥናት በማድረግ ያለባቸውን ችግሮች መቅረፍ ነው በዋናነት እንደምትመለከቱት በትምህርት በንጹህ የመጠጥዋ እንዲሁም ደግሞ በዋናነት ያርብቶ አደሩና ያርሶ አደሩን ህይወት ለመቀየር ማለት ነው አላማችን ያው ህብረተሰቡ መሰረት በማድረግ ያከባቢውን ማህበረሰብ ባህሉን ወጉን ሴቱን ኖርሙን በመጠበቅ እስላማዊን ጨምሮ የተለያየ ዓለማዊ ጥራት ያለው ትምህርቶችን ተደራሽነት ለማድረግ እንደ ዓላማ ይዞ ከተነሳው አንደኛ ነው ሁለተኛው ደግሞ ብዙ ጊዜ ኤንጂኦዎች ወይም በጎ አድራጎት ድርጅቶች የሚመሰረቱበት በሃዛርድ ወቅት ወይም ደግሞ ድንገታዊ አደጋ ቅጽበታዊ አደጋ በሚፈጠርበት ሰዓት ሂማሜድ ይሆናል ሰው ሰራሽ ወይም ደግሞ ተፈጥሯዊ አደጋ ሊሆን ይችላል እዛ ቦታ ላይ ቀድሞ በመድረስ ኃላፊነቱ የሰዎችም ማህበረሰቡ ከገባበት ኃላፊነት እንዲያቀልለስ ሸክሙን እንዲያግዘው በዛ መልኩ የሚሰራ ይሆናል ኢንሻአላህ ግብርና ግብአት የሚሆኑ ማቴሪያሎችን ማቅረብ ወንድማችን ዲኖ አሊ ጋር በዚህ ጉዳይ ላይ በስፋት እየሰራንበት ነው ኢንሻአላህ ወደፊት ይፋ እናረግ ይሆናል ሌላው ግባችን ዋናው ግቡ የሂራ እስላማዊ በጓራ ጎድ ድርጅት ያው ቀደም እንደገለጽኩላችሁ በጤና ትኩረት ያደርጋል ትምህርት ላይ ሴቶችና ህፃናት እንዲሁም ደግሞ አርብቶ አደሩና አርሶ አደሩን ቤዝ አድርገን ማለት ነው ድርጅቱ ሊሰራቸው ያቀዳቸው 3 እቅዶች አሉት በ3 ፌዝ ነው የከፈልናቸው አጭር መካከለኛና ረጅም ናቸው አጠራጠራጌ ያው ይቸኩልኩ ነው በጣም ይቅርታ በኦፊሻል ፔጃችንም ስለምንለቅ ኢንሻአላህ ብሪፍ ይሆናል እዛ ላይ በየሰላማው ነው ሶ በዋናነት ባጭር ጊዜ ልንሰራቸው ያቀርናቸው ያው በአፋር ክልል በሰሜኑ በተከሰተው ጦርነት እጅግ ከተጎዱ አካባቢዎች መካከል ዋነኛው እንደነበር ሁላችንም እናስታውስ ነው ኦልሞስት ሁሉም ዞኖች ሙሉ ለሙሉ ዞን 2 ኪልበቲ ረሱ ሙሉ ለሙሉ ዞን 4 ፓርሻሊ ዞን 1
በትንሹ ደግሞ ዞን 3ን ያማከለና ኦልሞስት ሁሉንም ዞኖች ላይ በጣም ቪክቲም ያደረሰ ከባድ የሆነ ጊዜ እንደነበር ሁላችንም የምናቀው ነው ሶ የመጀመሪያ ታስካችን አፋር ክልል ይሆናል እዚህም እንደመመስረቱ ማለት በዋናነት ያው ጦርነት ሲከሰት ሁላችንም እንደምናቀው ብዙ ክስተቶችን ነው አስከትሎም ያልፈው የሰው ህይወትን ይቀጥፋል ህጻናትና ሴቶች በጣም ተጠቂ ይሆናሉ ለጦርነት በጣም ቨልነራብል ከሚባሉ የሰውነት የሰዎች አንደኛ ህጻናትና ሴቶች ናቸው ሶ እዛ ላይ ነው ስፔሲፋየር ገነኛ ለመስራት ያሰብነው ኢንሻአላህ መሰረታዊ ልማቶች ላይም እንዲሁ የደረሱ ጉዳቶች አሉ እነሱንም ታሳቢ እናደርጋለን ማለት ነው እንደመጀመሪያ ይታሰበቅዳል ኢንሻአላህ በዋናነት በዞን 3 ሐሩክ አከባቢ በጣም በጦርነቱ የተጎዱ ሰዎች አሉበት አከባቢ ነው ጥናታችን እንደዛ ያመለክታል አይደንቲፋይ አድርገናል ሐሩክ ላይ 112 የሚሆኑ የቲም አሳዳጊ ቤተሰቦችን ቤተሰብ ከቤተሰብ ጋር ፔር የማድረግ የማስተሳሰር ስራ ለመስራት ታቅዷል ይሄንንም በዚህ አጋጣሚ ወንድማችን ኡስታዛችን ኢንጂነር ኡስታዝ በድር ሁሴን በድር ፋውንዴሽን ላይ አንድ ታስክ አለ የኔ ቤተሰብ የሚል ከሱ ነው ሙሉ ለሙሉ ኮንሰፕቱና ሞዴሉን ወስደን ወደዚህ ገልብጠን ሂራ ጋር ለወደፊት ለመስራትም ተነጋግረናል ኢንሻአላህ ኡስታዛችን ነው ይሄንን ከሱ ነው ሞዴሉን የወሰድነው ሶ እንደዚህ አይነት ስራዎችን አብረን ሆነን የቲሞችን እናግዝበትን ሲቹዌሽን እንፈጥራለን ሌላው ደግሞ ወደ በጦርነቱ ቤቶቻቸው የፈረሰባቸው የተቃጠለባቸው እንዲሁም ደግሞ በጣም የወደመባቸው የማህበረሰብ ክፍሎች አሉ 1000 የአፋር አሪ ወይም ደግሞ ሴሳን አሪ የአፋር ባህላዊ ቤት ለ1000 ሃውስ ሆልድ ማለት ነው ከአንድ አልጋ ጋር ማለት ነው ኢንሻአላህ ይሄንን ያጭር ጊዜ በጣም ሾርት ፒሪድ ኦፍ ታይም ፕሮፖዝ ዳርገን ወደ ስራ መንገባበት ነው ዊዝን ከረመዳን በኋላ ምናምን ኢንሻአላህ ቢዝኒላ ሌላው በክልበቲ ረሱ በ ዞን 2 አከባቢ በጣም ንብረት ወድሟል አፋር ክልል ያለው ከሚባሉት ኢኮኖሚካሊ ባክግራውንዳቸው ጠንከር ካሉ ዞኖች መካከል አንዱ ነው በሚያሳዝን ሁኔታ በጣም የተጎዱ ማህበረሰቦች ያሉበት አከባቢ ነው ስለዚህ እነሱን ደግሞ ለአንድ ሺህ ሃውስ ሆልዶች ቀደም ዲኑ እንደገለጸው 5 ረሲደክ ተሬት ቢፍየሎችን 4 ሴትና አንድ ወንድ ለርቢ የሚሆን አዘጋጅተን ለማቅረብ ኢንሻአላህ ስላይነን ሌላው ኑ ጦርነት ሳቢያ ዘርፈ ብዙ ጉዳቶች ያው ሁላችሁም እንደምታውቁት ይሄንን አሰስመንት እንደ ድል ሆኖ አሰስመንቱን ጥናቱን ከሰሩት 20 ቲሞች አንዱ ነበርኩኝ እንደ አደጋ መከላከል ቢሮ በአጋጣሚ ኡስታዝ እና የተለዩ ዑለማዎች ጭፍራ ላይ ሊጎበኙ መጥተው ጥናቱን ያረግነኛ ተገናኝተን ነበር አዚ ነው በጣም ትልቁ ድመት ነው የደረሰው ስለዚህ በአጠቃላይ 73181 እንስሳቶች ወድመዋል ይሄም ፍየሎችና በጎች 50842 አህዮች 8720 የቀንድ ከብቶች 8190 ግመሎች 4881 እና 548 የንብ ቀፎዎች ማለት ነው እነዚህ ዲስትሮይድ የሆኑ ናቸው ማለት ነው 632 ሄክታር የሚለማ የልማት ባንክ መሬት ሙሉ ለሙሉ ወድሟል የእንስሳት ጤና ላይ ያስከተለው ጉዳት 10 የእንስሳት ጤና ኬላዎች ላይ ማለት ነው ሙሉ ለሙሉ የወደመበት ሁኔታ 57 የእንስሳት ጤና ጣቢያ ሙሉ በሙሉ በሚባል ደረጃ እንዲሁ ወድመዋል 310 የእንስሳት ህክምና ላብራቶሪ ቃዎች ተለያዩ ቃዎች እነሱም ወድመዋል የሰብል ምርት ላይ ያው ቀደም እንደነገርኳችሁ ከዛም በተጨማሪ ሰብሉ ደርሶ ራሱ 4537 ሄክታር ላይ የተዘራ የደረሰ ሰብል ተበላሽቷል ሙሉ ለሙሉ ማለት ነው ከዚህም 3195.5 ሄክታር የእህል ዘይቶችና የሌሎች ሰብሎች እና 1341.5 ሄክታር አትክልትና ፍራፍሬዎች ተጎድተዋል የተፈጥሮ ሀብት አስተዳደር ዘርፍ ደግሞ ስንመለከት ያው ችግኝ ማፍለጣቢያዎች የወደሙበት ሁኔታዎች አሉ በተመሳሳይ የውሃ ማሰራጫ 4568.25 የተፈጥሮ ግጦሽ መሬት በከፊል በሚባል ደረጃ በአጠቃላይ በግብርናው ዘርፍ 4.7 ቢሊዮን ብር ወድሟል በዚህ በዘርፍ ተቀምጧል በጤናው ዘርፉም ደግሞ እንዲሁ በጣም የደረሱ ብዙ ጉዳቶች አሉ በጦርነቱ በህብረተሰቡ ሳይኮሎጂካሊ ኢኮኖሚካሊ ኢሞሽናሊ ይጎዳል ጦርነት ታቃላችሁ ከዛ ባለፈ ደግሞ ብዙ የመዳመዳሃኒቶች ተዘርፈዋል ጠፍተዋል የገቡበት አልታወቀ ሁኔታ አለ ተበላሽቶ መሬት ላይ ያገኘንበት ሁኔታዎች የተቀበሩበት ሁኔታ አለ እንዴ ተዝረክርኩ ያገኘንበት ኮንቴክስት ነበር በሰዓቱ ብዙ ነገሮች ወድመዋል በአጠቃላይ 59 ጤና ተቋማት ላይ ከፍተኛ ጉዳት ደርሷል ውስጡ የመበላሸት ቤቱ ድረስ ማለት የታነጸው ቤቱ ድረስ ሶ በዚህነት እዚህ ላይ በጣም ከባድ ቁጥር ነው በቢሊየን የሚቆጠር ውድመት ነው የደረሰው 1 ቢሊየን 324549 698.90 ቢሊየን ብር ማለት ነው በአጠቃላይ በዘርፍ እዚህ ጋር ተቀምጧል በትምህርት ተቋማት ላይ ደግሞ አንፎርቹኔትሊ 68 እና 138 ትምህርት ቤቶች ሞድመዋል ሙሉ ለሙሉ
እንዶም የጦርነት ካምፕ አርጓቸው ነበር የተለያየ የጦርነት ቱልሶች የነበሩበት ሁኔታ ነበር እንደምትመለከቱት ከብዙ በትንሹ ነው እዚህ ጋር የምታዩት በጣም በሚያሳዝን ሁኔታ ሰው የሚማርበት መጽሐፍ ወድሞ ያየነበት ሁኔታ ነበር ሶ 45 ትምህርት ቤቶች ላብራቶሪ 150 የሚሆኑ ደግሞ የትምህርት ቤቶች መጽሐፍት እንደዚሁ 150 ፕላዝማና 123 የትምህርት ቤቶች መመገቢያ አቃዎች እነዚህ ሙሉ የወደሙበት ሁኔታ አለ በአጠቃላይ ጉዳትና ኪሳራው 1 ቢሊዮን 102.4.41.06 የሚሆን ገንዘብ ወድመዋል ማለት ነው የግንባታና በቤቶች ዘርፍ ደግሞ ያለው ነገር 43 የመንግስት ተቋማት ላይ 11 የሃይማኖት ተቋማት ላይና 101 የህዝብና 1403 የግል መኖሪያ ቤቶች ላይ ሙሉ በሙሉ በሚባል ደረጃ ወድመዋል እዚህ ነው በሚዲያ በመናመን ተገልጿል በአካለም ሂዳችሁ ያያችሁበት ኮንቴክስት ነበር በአጠቃላይ 844 ሚሊዮን 863.312.19 የወደመበት ሁኔታ ነው ያለው የመካከለኛ የሥራ ጊዜ እቅዳችን ደግሞ የድርጅቱ መካከለኛ የሥራ እቅድ ያተኮረው ያው ድርጅቱ አዲስ እየተገነባ ነው ድርጅቱ ገና በሁለት እግሩ አልቆመም የብዙ ሰዎችን አስተዋጽኦ እገዛ አለሁ ባይነትን ይፈልጋል ሶ የሰው ኃይል እናደራጃለን ቢሮ ይመሰረታል እኔ በቃ ማሟላት ያለብን ግብአቶችን እናሟላለን አድማሳችንን እናሰፋለን መቀመጫችንን ከክልል ወደ ፌደራል የሚሄድበት ሁኔታዎችን ለመፍጠር እንሞክራለን የማህበረሰቡን ህይወት በኢኮኖሚም በጤናም በትብርከት ተለያዩ የሰውን ልጅ አይምሮ ሊቀይሩ የሚችሉ ስልጠናዎችን እየሰጠን ፕሮጀክቶችን እየቀረጽ ተፈጻሚ እንዲሆኑ የፋይናንስ እገዛ እንዲደረግልን ፕሮጀክቶችን እናቀርባለን ማለት ነው ለማን ለናንተ በተጨማሪ የህብረተሰቡን ህይወት ሊቀይሩ የሚችሉ ወጣቶችን ትኩረት ያልተሰጣቸው ወጣቶች አሉ በጣም ታለንትድ የሆኑ ሶ እነዛ ወጣቶችን ሐሳባቸውን ወደ ተግባር ቀይረው ግራውንድ ላይ እንዲያወርዱት እነዚህ ወጣቶችን ስልጠና እንዲከታተሉ አድርገን ሐሳቡ ወደ ትግበራ ተቀይሮ ምርታማነትን ለማስፋፋት ጥረት ያደርጋል የረጅም ጊዜ እቅዳችን ያው የድርጅቱ የሥራ ዘርፍ በማስፋፋት ከፌደራል መንግስትና ከክልሎች ጋራ በጤና በትምህርት በክብርና እንዲሁም በተለያዩ ማህበራዊ ጉዳዮች ላይ በጋራ መስራት ነው ይህ ሁሉ ዓላማ እንዲሳካ ዛሬ ጉዞውን ጀምረናል ጉዞውን ስንጀምር አብራችሁ እንደሆናችሁ ሁላችሁም እጃችሁን ከፍ አድርጋችሁ አብሮነታችሁ እንድትገልጹልኝ ይፈልጋለሁ እኔ ከሄራ ጎን ነኝ ያላወጣለ ሁሉም ሰው በጎ ነው አመሰግናለሁ